ሰላም እንደናችሁ ወደ ተከበራችሁ የቻናሌ ቤተሰቦች በእያላችሁ በሰላም ይደረሳችሁ ያልኩኝ እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ እንግዲህ በዛሬ ፕሮግራም ያው ይጥቅማቸዋል ብዬ ያሰብኩትን ያው ከዚህ ካረንትሊ ያለነው ጊዜ ጋር ይሄዳል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ እንግዲህ በጣም ጠቃሚ የሆነ ከጊዜ ጋር የሚሄድ ነው ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ እሱ ምንድነው እንግዲህ ኢትዮጵያ ውስጥ ያለን ሰዎች እንግዲህ አሁን ያለ ካረንትሊ ያለን ሲቹዌሽኖች እናቃለን ኢንተርኔትን እንደ ልባችን ለመጠቀም በጣም የሚያስቸግሪት ለመጠቀም አንዳንድ ሶሻል ሚዲያዎች ለክልክ እና ዩቲዩብ ቴሌግራም እናምን ፌስቡክ እንደዚህ የመሳሰሉ ሶሻል ሚዲያዎችን ለመጠቀም የሆነ VPN ነው የሚያስፈልገን ማለት ነው። VPN ኮኔክት ሳናደርግ እየሰራ አይደለም አይሰራልንም ማለት ነው። አንዳንድ VPNዎች በጣም ዳታችን የሚበሉ አሉ። ዳታ አካውንት የሚያደርጉ ማለት ነው። ዳታ ዩሴጃችን ላይ ገብታችሁ ብታዩ ለምሳሌ አሁን ኤችን ሲፎን ብታዩ በጣም እኔን በጣም ቻሌንጅ ያደረገች ነው ሞር ሃይስት የሆነ ኢንተርኔት ስፒድ ያለ እንተነ ሜጋቤት ብትጠቀሙም እንኳን በጣም ሊሚት የማድረግ ጸባይ ያላት ማለት ነው። ሶ ይሄን አሁን ማሳያችሁ VPN ደሞ አንሊሚትድ የሆነ ነው። አንሊሚትድ ነው ብዙ ሰዎች ሲፎን ነው መጠቀም የለመደው። ሶ ግን ከፈለጋችሁ እኔ እቺን የኤች ብራውዘር የማይክሮሶፍት ኤጅ ናት አፕዴት የሆነች ነው ማለት ነው። የኢንተርኔት እቺ እዚች አፕዴት የሆነ ብራውዘር ነው። ሶ እቺ ብራውዘር ላይ ብቻ ይሄንን VPN ነው የምትጠቀሙት ማለት ነው። ኤክስቴንሽን ይባላል። ሶፍትዌሩን ዳውንሎድ ማድረግ አያስፈልጋችሁም። እቺ ብቻ ነው እዚ ላይ አድ ማድረግ ነው ኤክስቴንሽን ነው የሚባለው። የትኛውንም ብራውዘር ላይ ኤክስቴንሽን ታገኛላችሁ። ይሄ VPN የሚሰራው ለዚህ ብራውዘር ብቻ ነው ማለት ነው። ያውን እቺ ዘወል ኮምፒውተሩን ኖራንም ያረጋው ግን እቺ VPN ደሞ ለዚህ ብራውዘር ብቻ ሌላ ብራውዘር ላይ ሌላ መጠቀም ትችላላችሁ። ያለ VPN የሚሰራ ብራውዘር መጠቀም ትችላላችሁ አንድ ወይም ደሞ አንድ ሶሻል ሚዲያ መጠቀም ትችላላችሁ። ይሄ ላይ ደሞ ይሄ አንዱ ብራውዘር ላይ ደሞ ያለ VPN የሚሰራ ብቻ መጠቀም ትችላላችሁ ማለት ነው። ሶ ይሄንን በተለይ ኦፊስ ላይ ምናምን የምትሰሩ ሰዎች የቢሮ ስራ ላይ እየሰራችሁ ኢንተርኔትን ብሮዝ ማድረግ የምትችሉ ከሆነ ያው ኮኔክሽናችሁ ኢንተርኔት የሚሰራ ከሆነ VPNን ኮኔክት አድርጋችሁ የኢንተርናል ሲስተማችን አይሰራም VPN ኮኔክት ካደረግን ማለት ነው። ለምሳሌ ይሄ ለእናንተ ሶሉሽን ሊሆን ይችላል እና አንዳንድ ደመኞችን መጠቀም ትችላላችሁ። እሱ እዚህ ጋር ለምሳሌ እዚህ ጋር ሊንክ ላድርግ VPN ያስፈልገው እኔ አሁን እቺ ፍሪ VPN ፎር ኤጅ የሚባለውን ከዚህ ብራውዘር ጋር ሊንክ አድርጌዋለሁ አገናኝቻለሁ ማለት ነው። ሶ አሁን እዚህ ጋር ክሊክ ሳደርገው እዚህ ጋር ኦን ተደርጓል። ኦፍ ማድረግ ይችላልው የኒዘርላንድ ነው ኤሪያውን የሎኬሽኑን ኒዘርላንድ አድርጓል ማለት ነው። በዚህ ነው ማለት ነው ዩቲዩብ እናምን እንደፈለኩ መክፈት ይችላልው ሊሚት አያደርገኝም። ኢንተርኔቴ ማክሲመም የሚችለውን አይል ብሮዝ የማድረግ የፍጥነቱን ሊሚት አያደርግብኝም ማለት ነው። ሶ ይሄን ኦን ኦፍ አድርጌ ተቀማለሁ ግን ለእናንተ ከዚህ ጋር እንዴት እንደምታገናኙ ላሳያችሁና ለምሳሌ እዚህ ጋር እኔ አሁን ማኔጅ ኤክስቴንሽን ለእናንተ አዲስ ስለሆነ እናንተ ሊንክ ስላላረጋችሁት ለእናንተ ይጣቀማል። እዚህ ጋር ማኔጅ ኤክስቴንሽን የሚለውን ክሊክ ታደርጋላችሁ። ክሊክ እንዳደረጋችሁት ይሄንን ፔጅ ነው የሚያመጣው። ይሄንን ፔጅ ካመጣ በኋላ እዚህ ጋር እንደምታዩት ጌት ኤክስቴንሽን ፎር ማይክሮሶፍት ኤጅ የሚል አለ። እሱን ክሊክ ታደርጋላችሁ። ይሄንን ኤጅ ላይ ስለምትጠቀም ነው ማይክሮሶፍት ኤጅ የምትባል እቺ ብራውዘር እቺ ላይ ነው። እዚች ጋር መታችሁ VPN ፍሪ ብላችሁ ሰርች ስታደርጉት እዚህ ጋር ገራሚ የሆኑ VPNዎችን ያሳያል። ለምሳሌ ማጂክ VPN ይባላል ራሱ ቤስት ፍሪ VPN ፎር ኤጅ የሚባል ይሄ አለ። እቺ ጋር ቪውን ማየት ትችላላችሁ ማለት ነው። ዝም ብላችሁ ሊንክ ከምታደርጉት እዚህ ጋር ምን አይል ሰው ነው ቪው ያደረገው የሚለውን ማየት አለባችሁ ማለት ነው። በመቀጠል እና ሞር እኔ አሁን በጣም ጸድ የሆነ VPN ሆኜ ያገኘሁት እቺ በጣም አሪፍ ናት። እቺ ነው ያገናኙት እኔ ፍሪ VPN ፎር ኤጅ የሚባለው በጣም አሪፍ ነው። በቃ እኔ አሪፍ ኢንተርኔት ስፒዱ አይል መጠኑን ከፍ ያለው እንትኑን ማክሲመም መሄድ ይችላል አሪፍ ስለሆነ
እኔ ከፈለኩኝ እዚህ ጋር ሪሙቭ አድርጌ ጌት ስትሉት እዚህ ጋር ይመጣላችኋል ማለት ነው። ጌት ስትሉት ብዙም ደቂቃ አይቆይም፣ ብዙ ሜጋባይት አይደለም ደሞ የምትጠቀሙትን ሜጋባይት ራሱ እንትን ብዙ አይፈላም ማለት ነው። አሁን በጣም ከባዱ ነገር ኢንተርኔት ስንጠቀም ያው ፓኬጅ ሞልተን ካንዳንድ ለጥ የሚያደርገው ነገር ሶ እሱንም ይሄ VPN ራሱ በተለይ እቺ ልዩነቱን ማየት ይችላልላችሁ ባይዘ የዚች VPN እና የሲፎን ልዩነት ማየት ይችላልላችሁ። በጣም ሲፎን በጣም ስፒድ እንትኑ በጣም ትበላለች። ሶ በዚህ መንገድ እቺን አድ ካደረጋችሁ በኋላ ይሄን እንደዚህ አድርጎ ያመጣል። ከዛን እዚህ ጋር ታገኛላችሁ ኤክስቴንሽን የምትለውን ክሊክ ታደርጋላችሁ። እዚህ ጋር ኦን ኦፍ እዚህ ጋር ነው በቃ ማኔጅ የምታደርጉት። እዚህ ጋር ኦን ኦፍ አደረኩት። አሁን ኦን እንደዚህ ያደረጋችሁ መጠቀም ትችላላችሁ ማለት ነው። ኢንተርኔት ተቋርጧል፣ እሺ ችግር የለም ይመጣል። ሶ በዚህ መንገድ ኤችን ቪፒን መጠቀም ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ አድርጉ፣ ዩቲዩብ ቻናሌን ሰብስክራይብ አድርጉና ቤተሰብ ይሁኑ። ለጓደኞቻችሁ ሼር አድርጉ፣ እንግዲህ ኮሜንት ማለት ትችላላችሁ ማለት ነው። እና በቀጣይ ፕሮግራም እስክንገናኝ በሰላም ቆዩልኝ። መልካም በዓል ይሁንላችሁ። ባይ ባይ።